በቴክኒክና እና ሙያ ኮሌጅ የሚማሩ ሰልጣኞች ከሚገጥማቸው ችግሮች ወጥተው ስኬታማ እንዲሆኑ የሚረዳ የሙያ ማማከርና ድጋፍ አገልግሎት መመሪያ ይፋ ሆነ የስራና ክሎት ሚኒስቴር መንግስታዊ ካልሆኑ ድርጅቶች ጋር በጋራ በመሆን መመሪያውን አውጥተዋል መመሪያው ወደ ክልሉ ወርዶ ተግባራዊ እንዲደረግ እየተሰራ ነው ተብሏል ሀረገወይን ታደሰ ተጨማሪ አላት በቴክኒክና ና ሙያ ኮሌጅ ላይ የሚሰለጥኑ ሰልጣኞች ወደ ኮሌጅ ሲገቡ ስልጠና ላይ ያሉ እንዲሁም ስልጠናቸውን አጠናቀው ወደ ስራው አለም ሊቀላቀሉ ሲሉ ያስፈልጓቸዋል የተባሉ ክህሎቶች እውቀቶች የሚያገኙባቸው የሙያ ማማከር ና ድጋፍ አገልግሎት መመሪያ በሀገር አቀፍ ደረጃ ወጥቷል ይህ መመሪያ ከዚህ ቀደም አለመኖሩ ሰልጣኞች የእነሱን እውቀት ክህሎትና ፍላጎት ታሳቢ ያደረጉ የትምህርት ክፍሎችን ለመቀላቀል እንዲቸገሩ ያደርግ እንደነበር ኮሌጆች ና ሰልጣኞች ነግረውናል ካውንስሊንግ አገልግሎት ከመጀመሩ በፊት የሚገጥመው ችግር ስለነበረ የሙያ የመምረጥ ችግር ስለነበረ የማቋረጥ ችግር አለ የሆነ ሙያ መርጦ ከገቡ በኋላ አንድ ወር ሁለት ወር ከተማሩ በኋላ እንደገና እውቀታቸው ሲጨምር የሆነ መረጃ የማግኘት እድላቸው ሲሰፋ ያንን አቋርጠው ሌላ ሙያ የመምረጥ እንደዚህ እንደዚህ በተለይ በጣም የማቋረጥ ብዙ ጊዜ በዚ አንዱ ዲፓርትመንት አንዱ የትምህርት ክፍል የመቀየር እንትኖች ነበሩ እንደምንም ብለው ትምህርታቸውን ከጨረሱ በኋላ ደግሞ የስራ ገበያው ላይ ለመቀላቀል ፍላጎት የማጣት ከመጀመሪያው ፈልገውት ስለሆነ የማይማሩት የሚማሩት ፍላጎት የማጣት ስራ ገቢያው ላይ ከገቡ ከተቀጠሩ ኢቭን በኋላ ብዙ ክፍተቶች ነበር ኮቪድ ባቾች 2013 ላይ ስንገባ የጀመርንበትም ወቅት ወደ መጨረሻ ወደ ሰኔ ወቅት አካባቢ ነበር የጀመር ነው ና በዛን ወቅት የምንፈልጋቸው ዲፓርትመንቶች ተለጥፈውልን ነበረ በእኛ በፐርሰናል በሆነ ፍላጎታችን ዲፓርትመንቶችን መረጠን ከዛ በኋላ ዲፓርትመንቶችን መርጠን ከመጣን በኋላ ግን በየዲፓርትመንቱ ኃላፊዎች በኩል ገለጻ ተደርጎልናል ግን ያኔ እኛ በገባን በሰዓት ዋን ዋን የሆነ እንደዚህ ዲስካሽን አልነበረም የማማከር አገልግሎቱም ቀጥታ ዋን ቱ አልነበረም በሀገር አቀፍ ደረጃ ተጠንቶ ወደ አማራ ክልል እንዲወርድ የተደረገው ይህ መመሪያ ሰልጣኞችን ኮሌጆችን ቀጣሪ ፋብሪካዎችን ብሎም ማህበረሰቡን ተጠቃሚ ያደርጋል ሲሉ የባህር ዳር ፖሊቴክኒክ ኮሌጅ ዋና ዲን ፈለቀው ቤ ተናግሯል ሰልጣኞች አስራሁት ያክፍል ጨርሰው ወደ ኮሌጅ ሲመጡ ወደ ቴክኒክና ሙያ ሲመጡ የራሳቸውን ፍላጎት ከተቋሙ ስልጠና ጋር ለማገናኘት ነው ምን ፍላጎት አላቸው ምን ችሎት አላቸው? አንደኛ ሁለተኛ ኮሌጁ ያለው ስልጣናስ ምንድነው ገበያ በገበያ ጥናት የተጠና ስልጣና አለ እነዚህ ማገናኘት ነው ከዚያ ሲቀጥል ሁለተኛው ተቋሙ ውስጥ ከገቡ በኋላ በስራ አለም ውስጥ የሚያጋጥማቸውን ችግር ያማከሩ መፍታት ስልጠና መስጠት ነው መጨረሻ ላይ ወደ ስራ ሊሰማሩ ሲሉ የጆፌር ሚባላለ ጆፌር የምንለው ቀጣሪ ድርጅቶች ልክ እንደ ስራ ገበያ እንደ ይሄ ለምሳሌ ማርኬት የሚባል አለቃ ማስታወቂያ እንደዚያ ሁሉ ጆፌር የሚባለው ባለ ሀብቶች ኢንዳስትሪዎች ቀጣሪ ድርጅቶች ኢንቫይሮንመንት ይመቻችላቸውና እንደገና ደግሞ እነዚህ ተመራቂዎቹ የራሳቸውን ያስተዋውቃሉ እኔ የተመረኩት በዚህ ነው ስለዚህ አሁን ተቀጣሪና ተቀጣሪ ተገናኘ ማለት ነው መመሪያው በአማራ ክልል በሚገኙ ሁሉም የመንግስትና የግል ኮሌጆች ላይ ተግባራዊ ይደረጋል የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ ለሙ መመሪያው የራሱ የስራ መዋቅር እንደሚዘረጋለትም ተናግረዋል የግል ኮሌጅ ኮሌጅ በሚከፍትበት ጊዜ ፈቃድ ሲሰጠው ይሄንን ዲፓርትመንት እንዳንድ ዲፓርትመንት የሚያስተምር መመሪያ ቀጥሮ የሚያሰራ ነው የሚሆነው በመንግስት ኮሌጅም እንዳንድ ዲፓርትመንት እንዲቋቋም በቢሮ ደረጃም ተወስኖ ወርዷል በብዙዎቹ በ24 ኮሌጆች ዲፓርትመንት ተቋቁሟል አሁን ይህንን ተታሳቢ ቀሪዎቹ ቴክኒክ ኮሌጆች ናቸው እዚህ ዓመት የሚቀጥሉ አመት እናስኪዳችዋለን ስለ መመሪያው ጥልቅ መረጃ በክልሉ ለሚገኙ ኮሌጆች እንዲሁም ሰልጣኞች ግንዛቤ መፍጠር ስራም ተሰርቷል